ባሁን ሰዓት ትዳርሽ ያለበትን ሁኔታ ምን ላይ ነው ያለው ትዳርሽ? አስጊ ሁኔታ ላይ ነው ወይ? እነዚህ ጥያቄዎች እንዳልኳችሁ ቀላል የሚመስሉ ነገር ግን የቤታችንን የባላችንን የትዳራችንን ምንነት በደንብ የሚያሳዩ እንደ መነጽር ወይም ደግሞ እንደ ማሳያ የምንጠቀም ትዳራችሁ ያለበት ሌብል ምን ላይ ነው የሚለው ተደጋጋሚ የጭንቀትና የፍርሃት ስሜት ይሰማሻል ወይ ነው? ሁለት አንዳችሁ ጋር ካንቺና ከሱ ጾታዊ ፍላጎት የቀነሰ ከባልሽ ጋር ተለያይተሽ በተሻለ ካንቺ ጋር የሚስማማን ሰው አሰላሙ አለይኩም ወራህመቱላሂ ወበረካቱ ውድ ቤተሰቦቻችን እንዴት ናችሁ? አልሐምዱሊላህ ረቢል ዓለሚን እኛ በእያለንበት እጅግ በጣም ሰላም ነን። ያላህ ዝነት ሰላም ረህመት በሁላችሁም ላይ ይሁን። ቤተሰቦች ስለምትከታተሉኝ ላይክ ሼር ሰብስክራይብ ያደረጋችሁ ሁሉም ቤተሰብ ስለምትሆኑ በአላህ ስም እጅግ በጣም አመሰግናለሁ። ሁላችሁም በእያላችሁበት ያላህ ሰላም ዝነት ረህመት በእናንተ ላይ እንዲሆን እመኛለሁ በእኛም ላይ ይሁን ኢንሻአላህ። ቤተሰቦቼ ሰሞኑን እንደምትከታተሉት እንደምታዩት አዳዲስ ፕሮግራሞች እየጀመርን ነው። ይሄን ፕሮግራም እያዘጋጀው ማቀርብላችሁ እኔ ሀውለት እንዳለ ወይም ማዓዛ እንዳለ ነኝ ከመላው የስቱዲዮ ባለሙያዎቻችን ጋር ማለት ነው። እነዚህ ፕሮግራሞች በጣም ይጠቅማቸዋል። በጣም ሁሉም ህብረተሰብ ላይ ተመልካቾቼ ላይ የሚያዩት ሰዎች ላይ የተወሰነ ነገር በህይወታችሁ ትልልቅ ለውጦችን ያመጣሉ ብለን የምናስባቸውን ፕሮግራሞች ከህይወት ጋር ቀጥታ ተያያዥነት ያላቸውን ፕሮግራሞች ወደፊትም እንጀምራለን። አሁንም እየጀመርን ነው። ነገር ግን እያሳደግ ነው እያሻሻል ነው የበለጠ እያደረግ ነው እንድንመጣ የእናንተ አስተያየት የእናንተ ማበረታቻ የእናንተ ኮመንት ያስፈልገናል ኢንሻአላህ። እና ኮመንት ላኩልን ሼር ያረጋችሁ ብዙዋን ጋር እንዲደርስ አድርጉልን። ያ ነውና ሁሌም የተሻለ ነገር ይዘን እንድንመጣ ያበረታታን። እንዲሁም ላይክ በማድረግ ብዙሃን ጋር እንዲደርስ የምትችሉትን አስተዋጽኦ እንድታደርጉ በአክብሮት ጋብዛለሁ። ሌላው በትዳር ዙሪያ ላይ ሁሌም እየጀላችሁ መመጣው ሐሳብ ነበር። ነገር ግን አሁን ባለሙያ ጨምረን ከመሐመድ አህመድ ጋር በባለፉት ሳምንት አንድ ፕሮግራም አቅርበናል። በቀጣይ ሳይኖም ሌላ ፕሮግራም የዛ ቀጣይ ክፍል ይኖረናል። ከነዚህ ሁለት ተከታታይ ፕሮግራሞች በኋላ ግን ቀጣይ ምን ጀምረው ዲቴል ያለውን ነገር ነውና ያን ፕሮግራም ከመጀመራችን በፊት ዛሬ ለእናንተ መጠይቆች አዘጋጅተናል። ይሄ መጠይቅ ምንድነው? ወደፊት ለምንሰራቸው ፕሮግራሞች ወደፊት ይዘንላችሁ ለምንመጣው ስልጠናዎች እነዚህ ነገሮች ይዛችሁ ለነዚህ ነገር ጥያቄዎች መልስ ሰጣችሁ መቀመጣችሁ እጅግ በጣም ስኬታማ የሆነ ትዳርን ለመመስረት ቤታችሁን ለማስተካከል ባላችሁን ቤተሰባችሁን የምትፈልጉትን አይነት ቅርጽ ለማስያዝ እንዲሁም ደግሞ ትዳራችሁ አሁን ያለበትን ሁኔታ ለማወቅና ለመገምገም ከፍተኛ አስተዋጽኦ ያላቸው ጥያቄዎች ናቸው። እነዚህ 20 ጥያቄዎች ባሁን ሰዓት ትዳርሽ ያለበትን ሁኔታ ምን ላይ ነው ያለው ትዳርሽ? አስጊ ሁኔታ ላይ ነው ወይ? ጥሩ ሁኔታ ላይ ነው ወይ? እጅግ በጣም ጥሩ ሁኔታ ላይ ነው ወይ? በዚህ መንገድ መቀጠል አለብሽ ወይ የሚለውን ያረጋግጥልሻል ማለት ነው። ስለዚህ እነዚህ 20 ጥያቄዎች በጣም ቀላል ጥያቄዎች ናቸው። ስክሪኑም ላይ እንደምታዩት ይጻፋል። ዲስክሪፕሽን ቦክስ ላይም አስቀምጥላችኋለሁ። ዲስክሪፕሽን ቦክስ ማለት ከታች ቪዲዮን እያያችሁት የሚጻፈውን ርዕስ አለ፣ ከታች የሚጻፈው ርዕስ አለ። ያንን ርዕስ ስትነኩት እንዳለ አድራሻችንን እንዲሁም ደግሞ እነዚህን ጥያቄዎች ከታች ሙሉ ለሙሉ አስቀምጥላችኋለሁ። ኮፒ አድርጋችሁ ጽፋችሁት ወይም ደግሞ ኮፒ ፔስት አድርጋችሁ ስልካችሁ ላይ አኖራችሁት መልሳችሁን መስጠት ትችላላችሁ። እነዚህ ጥያቄዎች እንዳልኳችሁ ቀላል የሚመስሉ ነገር ግን የቤታችንን የባላችንን የትዳራችንን ምንነት በደንብ የሚያሳዩ እንደ መነጽር ወይም ደግሞ እንደ ማሳያ የምንጠቀምባቸው ትልቅ ግብአቶች ናቸው። እና መልስን ስትሰጡ ምንድነው የምታረጉት? አንደኛው ጥያቄ ካነበባችሁት በኋላ ምንድነው መልሳችሁ የሚሆነው? አረ በፍጹም ወይም ደግሞ ከስንት አንዳንዴ። አሁን ለምሳሌ ይሄ ስሜት እነዚህ ጥያቄዎች በፍጹም አይሰማችሁ ከሆነ አረ በፍጹም ይሄ ስሜት ይሄ ነገር አይሰማኝም ትላላችሁ። አንዳንዴ የሚሰማችሁ ከሆነ ደግሞ አንዳንዴ ትላላችሁ። እንዲሁም ደግሞ አንዳንድ ጊዜ ብቻ የሚሰማችሁ ከሆነ አልፎ አልፎ አንዳንዴ ብላችሁ ትመልሳላችሁ። ሁሉ ጊዜ የሚሰማችሁ ከሆነ ደግሞ ሁሉ ጊዜ ወይም ዘወትር እያላችሁ ለእያንዳንዱ ለ20 ጥያቄዎች መልስ ትሰጣላችሁ ማለት ነው። እነዚህ መልሶች ለራሳችሁ ከሰጣችሁ በኋላ ከ20 ያመጣችሁትን ውጤት አይታችሁ
በቀጣይ የሚኖረን ፕሮግራም እንደሆነ እነዚህ ጥያቄዎች መሰረት አድርገን ከ20 ውስጥ 10ን በፍጹም ያሉ አረ በፍጹም ያሉ አንዳንድ ያሉ 5ቱን 6ቱን ይያልን ከባለሙያው ጋር መንዘረዘር ይሆናል። ስለዚህ 20ውንም አው ካላችሁ ምን ላይ ነው ያላችሁት? 15ቱን ከሆነ 10ቱን ከሆነ 6ቱን ከሆነ አንዱን ከሆነ ወይ ደግሞ ምንም ነገር ሁሉ መልካም ከሆነ ትዳራችሁ ያለበት ሌብል ምን ላይ ነው የሚለውን ባለሙያው መልስ ይሰጣችኋል ማለት ነው። ስለዚህ በዛ መልስ ተነስተታችሁ ኦኬ ትዳሬ አሁን ያለው እዚህ ቦታ ላይ ነው እዚህ ጋር ነው ብላችሁ ወስናችሁ ቀጣይስ በምን መንገድ ነው ማስተካከል ያለብኝ? ጥሩስ ከሆነ እንዴት ነው ይሄን ነገር ይዤ ማስቀጠል የምችለው? አደጋ ላይ ከሆነ ደግሞ ከዚህ አደጋ እንዴት ነው የምወጣው? የሚያሰጋ ከሆነ ደግሞ ይሄን ስጋት እንዴት ነው መቀነሰው የሚለው ተከታታይነት ባለው ፕሮግራማችን በሚኖሩ ስልጠናዎች ብቁ የሆነ ትዳር ጥሩ የሆነ መልካም የሆነ ትዳርን ሼፕ የምታደርጉበት እድል ይኖራል ማለት ነው። ስለዚህ አሁን ቀጥታ የምንገባው ወደ ጥያቄዎቹ ነው። ላይክ ሼር ሰብስክራይብ ያደረጋችሁ አብራችሁን ቆዩ ቤተሰቦች። ቤተሰቦቼ ተመልሰናል። ቀጥታ ወደ ጥያቄዎቹ ነው የምንሄደው። እነዚህን ጥያቄዎች እያንዳንዳቸውን ስክሪኑም ላይ ታነቡታላችሁ። ዛም ላይ ያነበባችሁ ኮፒም ካረጋችሁ ከዲስክሪፕሽን ቦክስ ላይ ኮፒ ካደረጋችሁ በኋላ እያነበባችሁት አንዳንዴ የሚሰማችሁ ከሆነ አንዴ አልፎ አልፎ ትላላችሁ። ማይሰማችሁ ከሆነ ደግሞ በፍጹም እንደዛ ነው ስሜት ተሰምቶኛ ያቅም ትላላችሁ። ሁልጊዜ የሚሰማችሁ ከሆነ ደግሞ ዘወትር ወይም ሁልጊዜ እያላችሁ እያንዳንዱን ጥያቄዎች መልስ ትሰጣላችሁ ማለት ነው። አንደኛው በባለቤትሽ ላይ የበላይነት ወይም የልቅና ስሜት ይሰማሻል ወይ ነው። ከባለቤትሽ እንደበለጥሽ የበላይ እንደሆንሽ አይነት ስሜት ይሰማሻል ወይ ነው። ሁለተኛው ባልሽን ተጨቃጭቂዋለሽ ወይ ነው ሁለተኛው ጥያቄ። ሶስተኛው ከሌሎች ባለትዳር ሴቶች ጋር ስለ ባለቤትሽ ችግሮች ታወሪያለሽ ወይ? ሌሎች ተመሳሳይ ባንቺ ጓደኞች ሊሆኑ ይችላሉ ከባለትዳር ሴቶች ጋር ስለ ባልሽ ችግሮች ታወሪያለሽ ወይ ነው ሶስተኛው ጥያቄ። አራተኛው ነግሬው ነበር ግን አይሰማም የሚል ስሜት ይሰማሻል ወይ? ነግሬው ነበር ግን አይሰማኝም እነግሯለሁ ግን አይሰማኝም የሚል ስሜት ይሰማሻል ወይ ነው። አምስተኛ የሚለውን ቢሰማ ሁሉም ነገር ይስተካከል ነበር ብለሽ ታስቢያለሽ ወይ? የሚለውን እኔ የምነግረውን ቢሰማ ሁሉም ነገር ይስተካከል ነበር በእኛ ህይወት ውስጥ ብለሽ ታስቢያለሽ ወይ ነው። ስድስተኛ የባልሽን ወሬ ወይም ጭውውት በድብቅ ታዳምጫለሽ ወይ? ስልክ ሲያወራ ሊሆን ይችላል ስልኩን መሰለል ሊሆን ይችላል እሱ የሚያወራቸውን ነገሮች ተደብቀሽ እሱ እንዲሰሚው ሳይፈልግ በድብቅ ትሰሚያለሽ ወይ ነው። ሰባተኛው በቤተሰብ ውስጥ ሁሉንም ነገር የማውቀው እኔ ነኝ የሚል ስሜት ይሰማሻል ወይ? በዚህ ቤተሰብ ውስጥ ሁሉንም ነገር የማውቀው እኔ ነኝ ብለሽ ታስቢያለሽ ወይ? እንደሱ አይነት ስሜት ይሰማሻል ወይ ነው። ስምንተኛው ልጆችሽን በማሳደግ ሂደት ውስጥ ጫና የበዛብሽ መስሎ ይሰማሻል ወይ? ልጆችን በማሳደግ በመንከባከብ ቤትሽን በመንከባከብ በማሳደግ ሂደት ውስጥ አንቺ ላይ ብቻ ጫናው እንደበዛ ይሰማሻል ወይ? ጫና የበዛብሽ መስሎ ይሰማሻል ወይ ነው። ዘጠነኛው ባለቤትሽ ሊሰራው የሚችለውን የራሱን ስራ ትሰሪለታለሽ ወይ ወይም ታሰሪለታለሽ ወይ? እሱ ሊሰራው የሚገባ የራሱ የሆነ ስራ ሆኖ አንቺ ታግዢዋለሽ ወይ ትሰሪለታለሽ ወይ? ወይም ሌሎች ሰዎች እንዲሰሩለት እንዲያግዙት ታደርጊያለሽ ወይ ነው። አስረኛው በተደጋጋሚ የጭንቀትና የፍርሃት ስሜት ይሰማሻል ወይ ነው። ሁሉም ስለ ትዳራችሁ ስለ አንቺና ስለሱ ስለ ቤተሰብ ስታሰብ ሊሆን ይችላል የስጋትና የጭንቀት ስሜት ይሰማሻል ወይ ነው። 11ኛ የመታከት ስሜት ይሰማሻል ወይ? በቃ የመሰልቸት በትዳሩ በቤተሰቡ ሊሆን ይችላል ስልችት የማለት የመታከት ስሜት ይሰማሻል ወይ ነው። 12ኛ ከሁለት አንዳችሁ ባልና ሚስት ጾታዊ ግንኙነት ፍላጎት አለመኖር ወይም የቀነሰ መስሎ ይሰማሻል ወይ? ከሁለት አንዳችሁ ጋር ካንቺና ከሱ ጾታዊ ፍላጎት የቀነሰ ወይም እየቀነሰ ያለ መስሎ ይሰማሻል ወይ? ወይሱ ጋር ወይ አንቺ ጋር ሊሆን ይችላል ጾታዊ ፍላጎታችሁ የቀነሰ መስሎ ይሰማሻል ወይ ነው። 13ኛ በባለቤትሽ ስኬት ቅናት ወይም ንዴት ቅሬታ ይሰማሻል ወይ? ባለቤትሽ ሰክሰስ በሚያደርጋቸው ነገሮች በሚያሳካቸው በሚሰራቸው ነገሮች ላይ ቅናት ወይም ንዴት ቅሬታ ይሰማሻል ወይ? ይሄ ከብዙ ነገር ሊሆን ይችላል ግን እሱ በሚያደርገው ነገር ላይ እንደዚህ አይነት ስሜት አለብሽ ወይ ነው።
14ኛ ቤተሰቦቼ የሚገዛልሽን ስጦታዎች ተቸተሽ አጣጥለሽ የማናናቅ ነገሮችን አሳይተሽ ታቀያለሽ ወይ ወይም ታሳያለሽ ወይ ነው እሱ ጊፍት ሲያመጣልሽ አይዋጥልሽም ወይ ታናነቂበታለሽ ወይ ነው 15ኛ ከባልሽ ለመለየት ወይም በተሻለ ካንቺ ጋር የሚስማማ ሰው አለመሽ ታውቂያለሽ ወይ ታልሚያለሽ ወይ ከባልሽ ጋር ተለያይተሽ በተሻለ ካንቺ ጋር የሚስማማን ሰው ለማግኘት አልመሽ ታውቂያለሽ ወይስ ታልሚያለሽ ወይ ነው 16ኛ ቤተሰቦቼ መጀመሪያውኑ ጋብቻሽን አምኖ መቀበልሽ ወይም ደግሞ የተቀበልሽበት ምክንያት ግርታ ይፈጥርብሻል ወይ መጀመሪያውኑ እን ትዳር ስትጀምሪው ወደዚህ ትዳር የገባሽበት ነገር እስካሁን ግርታ ይፈጥርብሻል ወይ ነው 17ኛ በትዳር ቆይታሽ ውስጥ ያሰብሽው ወይም የጠበቅሽው ነገር ባለመሟላቱ ተስፋ የመቁረጥ ስሜት ይሰማሻል ወይ በትዳር አብራችሁ ስትኖሩ የሳልሽው አይነት ያሰብሽው አይነት ወይም ደግሞ ያሰብሽው ነገር ባለመሟላቱ ተስፋ የመቁረጥ ስሜት እየተሰማሽ ነው ወይ ይሰማሻል ወይ ነው 18ኛ ጥቃቅን ነገሮች ቢሆኑም በባልሽ ላይ እምነት ለማሳደር ትቸገሪያለሽ ወይ ትንንሽ ነገሮች ቢሆኑም የሚሰራቸው የሚያደርጋቸው ነገሮች ነገር ግን እሱ ላይ እምነት የለሽም ወይ በሱ እምነት ለመጣል ትቸገሪያለሽ ወይ ነው 19ኛ ባለቤትሽን ለመቆጣጠር ትሞክሪያለሽ ወይም ታስቢያለሽ ወይ 19ኛው ባለቤትሽን ለመቆጣጠር ትሞክሪያለሽ ወይ ወይም ደግሞ ባለቤትሽን ለመቆጣጠር ሐሳብዋለሽ ወይ ታስቢያለሽ ወይ ነው 20ኛው ባልሽ የማይረባ ሐሳብ ሲያቀርብ ወይም ሐሳቡ የማይረባ ሲመስልሽ ትናደጃለሽ ወይ እሱ ያቀረበው ሐሳብ እሱ የሚያወራው ነገር የማይረባ መስሎ ሲሰማሽ ብስጭት ይሰማሻል ወይ ትናደጃለሽ ወይ ነው ጥያቄዎቹ እንግዲህ በሰዎች ይሄንን ይመስላሉ እነዚህ ጥያቄዎች ባግባቡ ካነበባቸው በኋላ ታችም እንደተጻፈው ከሰማቸው በኋላ እያንዳንዱ ጥያቄ አልፎ አልፎ የሚሰማችሁ ከሆነ አልፎ አልፎ ይያላችሁ አሁን አንደኛው ስሜት አልፎ አልፎ ከሆነ አልፎ አልፎ ሁለተኛው ጥያቄ ላይ ሁሉ ጊዜም ከሆነ ሁሉ ጊዜ ሶስተኛው ላይ ደግሞ አረ በፍጹም ከሆነ አረ በፍጹም ይያላችሁ ለእያንዳንዱ ጥያቄ አረ በፍጹም አልፎ አልፎ ዘወትር ወይም ሁሉ ጊዜ የሚል መልስ ተሰጡና ከነዚህ 20 ጥያቄዎች ውስጥ የትኛው ነው የሚበዛው አልፎ አልፎ የሚሰማሽ ስሜት ነው የሚበዛው በፍጹም የማይሰማሽ ስሜት ነው የሚበዛው ወይ ደግሞ ሁሉ ጊዜ የሚሰማሽ ስሜት ነው የሚበዛው የሚለው ከ60 ታይቶ ባለሙያዎቹ አይተው እነዚህ ጥያቄዎች በቀጣይ ካሁን ሰኞ ሳምንት በሚኖረው ፕሮግራማችን የነዚህ ጥያቄዎች መልስ ትንተናም ጭምር እንሰጣለን የመጀመሪያው ጥያቄ ምንድነው ከነ ትንተናው መልሱስ ምን ከሆነ ምን አይነት ኢፌክት አለው ምን ከሆነ ደግሞ ጥሩ ነው ምን ከሆነ መጥፎ ነው የሚለውን ነገር በትንታኔ እናያለን ያንን ትንታኔ ካያችሁ በኋላ ለትዳራችሁ ያለውን ቦታ ታውቁታላችሁ ማለት ነው ስለዚህ ይሄ ጥያቄ ለምንድነው